ሰላም ጤና ይስጥልን የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬም በሀገሪቱ ወቅታዊ ጉዳዮች ላይ ለመነጋገር የኦሮሚያ ሚዲያ ኔትወርክ ዳይሬክተር እንዲሁም የፖለቲካ ተንታኙን ጀዋር መሐመድን ይዘን ቀርበናል። በማስተናገድ ደጀኔ ጉተማ፣ በቴክኒክ በኩል ዩኤል በልና አብረናችሁን ቆያለን። ጀዋር እንግዲህ በቀጥታ ወደ ወቅታዊ ጉዳዮች እናልፋለን። ሰሞኑን በአማራ ክልላዊ መንግስት በወሎ የኦሮሞ ዞን አስተዳደር ውስጥ ግጭቶች ነበሩ፣ እንዲሁም በአንዳንድ የሰሜን ሸዋ አካባቢዎች እንዲሁም በከረዩ። እስኪ በተለይ በወሎ አካባቢ የተነሳውን ግጭት እንዴት ነበር ያየው? ግጭቱ ስንከታተለው ነበረ። አሁን መጨረሻ ላይ የተለያዩ ባለስልጣናትም እንደ ታስቦበት እየተሰራ እንደነበረ ነው የምናየው። በወሎ በሚገኙ ሁለቱ ማህበረሰብ መካከል ግጭት ለመቀስቀስ ተሞክሯል። በዚህም የህይወት አደጋ ደርሷል፣ ብዙ ሰዎች ተጎድተዋል። ግን እንደታሰበው ጉዳዩ ወደ ሌሎች የአማራ ክልል ዞኖችና እንዲሁም ወደ ኦሮሚያ ለማስፋፋት ተሞክሮ ነበር። ያ ግን ሳይስፋፋ ማስቆም ተችሏል። በክልሉ በዞኑም ያለው ሁኔታ በተረጋጋ ሁኔታ ነው ያለው። በአጠቃላይ ሳየው ጥንስሱ ከሚሴ አካባቢ ይሁን እንጂ በፍጥነት ወደ ሌሎች አካባቢ በማስፋፋት ኦሮሞና የአማራ ማህበረሰብ ለማጋጨት ታስቦ እንደሆነ ነው የሚታየኝ። እስኪ ይሄን ነገር በደንብ ትንሽ ሰፋ አድርገን ብናይ የኦሮሞ ማህበረሰብ ወይ ደግሞ የኦሮሞዎች እዛ አማራ ክልል ከሚሴ አካባቢ ይገኛሉ። እዛ አካባቢ ግጭት ለመቀስቀስ መሞከር ምንድን ነው ፋይዳው? ከዛ በስተጀርባ ምንድን ነው ያለው ብለህ ትገምታለህ? እንግዲህ በአማራ ክልል ውስጥ የተለያዩ ብሔረሰቦች ይኖራሉ። ራሳቸውን የሚያስተዳድሩበት ዞን፣ ልዩ ዞን እየተሰጣቸው ነው የሚተዳድሩበት ሁኔታ አለ። እንደ ፖለቲካ ንቅናቄ እነዚህን ዞኖች መቀጠል የሚቃወም አይነት እንቅስቃሴ ንቅናቄ አለ። ያ የፖለቲካ ንቅናቄ ነው። ያንን ንቅናቄና ያንን አመለካከት ደግሞ በማጦዝ ወደ ግጭት ለመግፋት የተሞከረበት ሁኔታ ነው እንዳለ ነው የምናየው። ይህ ሌላ ቦታ ከሚደረገው በአጠቃላይ እየተደረገ ካለው እንቅስቃሴ አንጻር በኦዲፒና በአዴፓ መካከል የነበረውን ግንኙነት ለማሻከር፣ ለመበጣጠስ እንዲሁም ደግሞ በኦሮሞና በአማራ ፖለቲካ ኃይሎች መካከል ሽኩቻና ሽኩቻውን ግሎ ወደ ግጭት እንዲስፋፋ ከህዝብ ለህዝብ ግጭት በማምጣት ይህ ደግሞ በፖለቲካ አመራሩ ላይ የበለጠ ጫና በማምጣት የነበረው ጥምረት እየተዳከመ እንዲሄድ ታስቦ እንደተሰራ ነው የሚታየኝ። አሁን በአማራ ክልል ወይ ደግሞ በክልሉ ውስጥ ያሉ ብሔር ብሔረሰቦች ራሳቸውን እንዳያስተዳድሩ ማድረግ ምንድን ነው ትርጉሙ? ምን ተፈልጎ ነው? ቱኝ አመለካከቱ የተሳሳተ አመለካከት ይመስለኛል። ምክንያቱም በክልሉ ውስጥ በታሪካዊ ሂደት የተለያዩ ብሔረሰቦች ይኖራሉ። የክልሉ ምክር ቤት ለእነዚህ ብሔረሰቦች የብሔረሰብ አስተዳደር ዞን ሰጥቷቸዋል። ያ ደግሞ የሚያስመሰግነው ነው። ብሔረሰብ እዛ አካባቢ ያሉ ብሔረሰቦች በአማራ ክልል ውስጥ እየተዳደሩ በራሳቸው ቋንቋና በራሳቸው ባህል እየተዳደሩ ሆኖም ግን ከአማራው ከሰፊው አማራ ሕዝብ ጋር ተጣምረው የሚኖሩ ማህበረሰቦች ናቸው። ትክክለኛው አሰራርም ነው። እንደ አመለካከት ያን የሚገፉ ሰዎች አሉ። ከዛ አልፎ ግን እነዚህን ዞኖች በጉልበት ለመናድ እንደተሞከረ ለማስመሰል እንደዛ አይነት አካሄድ አለ። ይህ ደግሞ ከዚህ በፊት በቅማንት ላይ አሁን ደግሞ በኦሮሞ ላይ ስጋት በመፍጠር ያ ስጋት ወደ ግጭት እንዲያመራ ተደርጓል። በዚህ ውስጥ ኦብቪየስሊ ማን ነው የሚጠቀመው? በአማራ ክልል ውስጥ ግጭት ቢፈጠር ማን ነው የሚጠቀመው? በአማራና በኦሮሞ መካከል ግጭት ቢፈጠር ማን ነው የሚጠቀመው? ልክ ከዚህ በፊት ሲጠቀም የነበረው ነው። ለ27 ዓመታት ይህን ሁለቱም ማህበረሰብ በማጋጨት ስልጣን ላይ የቆየው ቡድን አሁንም ከተጠያቂነት ለማምለጥ የማዕከላዊ መንግስትንም ለማዳከም ሲል ሁለቱን ማጋጨት እንደ ስትራቴጂ እንደሚጠቀሙበት ነው የማየው። ለዚህ ግን ሁሌም ጣት ወደዛ መቀሰር ብቻ ሳይሆን የኤዲፒና የኦዲፒ አመራሮች በማዕከላቸው የተወሰነ ክፍተት ስለተፈጠረ ያንን ክፍተት የበለጠ ለማስፋትና ወደ
ጥምረቱን እንዲወርቅ ለማድረግ እየተሰራበት እንደሆነ ነው ያለው። ይሄ ደግሞ የተለያዩ አክተሮችን በኦሮሞ ሳይድም በአማራው ሳይድም እየተቀሙ እንደሆነ ማየው። እንግዲህ የበፊት ከስልጣን የተወገዱ ኃይሎች አጋጣሚውን ለመጠቀም ነው ይያልክ ነውና በሌላ መልክ በተለይ መልኩ በተለይ የአማራ ክልል የጸጥታ ኃይሎች እንደውም በስም ጠቅሰው ስናነጋግራቸው ግጭቱን እየቀሰቀሱ ያለው ኦነግ ነው እስከ ማለት ነው የደረሱትና ከዚህኛው ጋር አይጋጭም ወይ? ኦነግ ወሎ ውስጥ የለም በደም ስለማቀው ነው። የኦነግን ወታደሮች ወደ ካምፕ ማስገባት ውስጥ ከተሳተፉት ግለሰቦች ውስጥ አንስካ እንደመሆነ የኦነግ ወታደሮች የት በኦሮሚያ ውስጥ የተወረዳው እንዳሉ ከአቋለው በሌላም ቦታ የት እንዳሉ በደም ለማቀውና በከሚሴ ጉዳይ ላይ ተሳትፎ የላቸው ወታደሮች ተሳትፎ የለም። ከዚህ አንፃር ያን ኢንፎርሜሽን ራሱ ማን ነው የሚያቀብለው የሚለውን አይ ቲንክ የአማራ ክልል ጸጥታ ኃይሎች በጣም መጠንቀቅ አለባቸው። እንደሚታየኝ በፌደራልም በክልልም በሁሉም ክልሎች ውስጥ ይሄንን የዚህ ሀገር የጸጥታ ኃይል የገነባው ኃይል አሁንም ቅሪቶች እንዳሉት ነው የሚታየኝ። የቀሩ ኔትወርኮችና ኤጀንቶች አሉ። እነዛ ኔትወርኮችና ኤጀንቶች መጠቀሙ እንደቀጠለ ነው የማየውና አሁንም እነሱን አክቲቬት እያደረገ ከፍተኛ የሚስ ኢንፎርሜሽን ስራ ይሰራል። አላማው በኦሮሞና በአማራ መካከል በኦሮሞና አማራ ፖለቲካ ሊቃ መካከል ጥርጣሬና መከፋፈል እንዲስፋፋ ለማድረግ ነው። ይሄን ደግሞ የፖለቲካ ሊቃኑም ተቀራርቦ አለመወያየትና የጋራ ስትራቴጂ አለመንደፉ ክፍተት እንዲፈጠር አድርጓል። ይሄን ክፍተት በማስፋት ደረጃ ደግሞ የነበሩ ኔትወርኮች እየተጠቀሙ እንደሄዱ እንዳለ ነው ማየውና ለምሳሌ አማራው ጋር ኦነግ ነው እንዲያደረገ ያለው ይላሉ። ኦሮሞ ጋር ሲመጣ የክልሉ መንግስት ነው አክቲቭሊ ግጭቶቹን እያደረገ ያለው የሚል ኢንፎርሜሽን ሲደርስ ነው ያየሁት። እስኪ እንግዲህ አማራና ኦሮሞ ሁለት ብዙሃን ህዝቦች ናቸው። እነኚህ ብዙሃን ሁለቱን ብዙሃን ህዝቦች በማጋጨት ምን ይገኛል ተብሎ ነው? ብዙ ነገር ይገኛል። 27 ዓመት መግዛት ተችሏል። ይሄ ቀላል ነገር አይደለም። አሁንም ሁለቱ የሀገሪቱ ግንድ የሆኑ ማህበረሰቦች ተቻችለው ተባብረው ልዩነቶቻቸውን ፈተው ወደፊት ከሄዱ ነጻ ፍትሃዊ እና ዲሞክራሲያዊ የሆነ ስርዓት ለመገንባት ያስችላል። ሁለቱ ማህበረሰቦች ከተጋጩ የዚችን ሀገር ሰላም ጥቅማችን ይጎዳብናል፣ ያለ አግባብ ያካበትነውን ንብረትና ሀብት ይቀንስብናል፣ ለሰራነው ወንጀል ተጠያቂነት እንዳይመጣ ይረዳናል ብሎ የሚያስቡ ኃይሎች የሁለቱም ማህበረሰብ መጠቀም ላይ ወደ ኋላ አይመለሱም እና ከዚህ አንጻር እኔ አይ ኖ ዳውት ይህንን ስህተቶችና ድክመቶች የፖለቲካና የስትራቴጂ ስህተቶች በአማራውና ኦሮሞ አመራር መካከል የለም ማለት አይደለም። አለ ያለ ክፍተት በርህን ገርበብ ካላረከው መቼም ሌባ አይገባም። በርህን በደንብ ከጠረቀምከው ማንም አይገባም። ትልቁ ሪስፖንሲቢሊቲ አሁንም በሁለቱ ማህበረሰብ አመራር ላይ ነው። ሆኖም ግን የቀድሞ ስልጣን ላይ የነበሩት ከፍተኛ መዋለ ንዋይ በእጃቸው አሁንም ያለ የኢንቴሊጀንስ ኔትወርካቸው አሁንም በሁለቱም ክልል ውስጥ በስፋት ያሉ ኃይሎች ለማጋጨት ይሞክራሉ። ቅድም እንዳልኩ በግጭት ውስጥ ደግሞ ስለ የፍትህ ጉዳይ የተጠያቂነት ጉዳይ በመሀል እንዲረሳ እድል ይፈጥርናል ብለው ነው የሚያስቡት። አሁን እየታየ ባለው በአማራ ክልል አካባቢ ሽኩቻ አለ ነው የሚባለው። ግንቦት ሰባት አለ፣ አብን የሚባል ድርጅት አለ፣ እንደገና ደግሞ ገዢው ፓርቲ የክልሉ ገዢ ፓርቲ አለ። ይህንን ችግር ከማስፋፋት አንጻር ወይ ደግሞ በአካባቢው ግጭት ከማስፋፋት አንጻር የዚህ አይነቱ ሽኩቻ አስተዋጽኦ ይኖረዋል ብለህ ትገምታለህ? አዎ እንግዲህ የአማራ ክልል መጠነ ሰፊ የማህበራዊና ፖለቲካዊ ለውጥ እየተካሄደበት ነው። ሂስቶሪካል ፎርስ ኮንቨርጀንስ ኦፍ ሂስቶሪካል ፎርስ አለ። እዛ የአማራ ብሔርተኝነት እየበቀለ እያበበ እየጠነከረ መምጣቱ ከዚህ በፊት ስንሆን ነበረ። ያንን ማህበረሰብ እንደ ኮንስቲቱንሲ በሚያዩ የፖለቲካ ኃይሎች መካከል ፉክክር ጫና እየፈጠረባቸው ነው። እንዳየኸው ደሴ አካባቢ ያለው ግጭት፣ የነበረው ግጭት፣ ባህር ዳር ላይ የተደረጉ ትዕይንቶች ስታያቸው ፉክክሮቹ በጣም ከመጦዝ የተነሳ አንዳንዴ መስመር እየሳቱን እየሄዱ እንደሆነ ነው የምናየው።
ይሄ ደግሞ በክልሉ ፖለቲካ አመራር ላይ ጫና እየፈጠረ ነው። በክልሉ የደህንነት የሴኩሪቲ ኃይሎች ላይ ጫና እያደረገ ነው። በፖለቲካ ቾይስ ፖለቲካል ቾይስ ላይ ጫና እየፈጠረ ነው። ይሄ ደግሞ ለአሁን ያንንም ክልል ለማተራመስ ለሚፈልጉት እንዲሁም ደግሞ ያንን ክልል ከኦሮሚያ ክልል ከሌሎች ክልል ጋር ማጋጨት ለሚፈልጉት ኃይሎች በር እየከፈተ እንዳለ ነው የሚታየኝ። የውስጥ ዳይናሚክሱ የውስጥ ክፍተት መፈጠሩና በክልሉ ውስጥና የክልሉን ፖለቲካ ላይ ፉክክር በሚያደርጉ ኃይሎች መካከል ያለው ቴንሽን ለሌሎች ኃይሎች በር እየከፈተ ለግጭቶች እየጋበዘ እንደሆነ ነው የማየው። የክልሉ አመራር ሙሉ በሙሉ ለመቆጣጠር እየከበደው ነው። ምክንያቱም ፓርቲው ገዢው ፓርቲ መፎካከር መቻል አለበት፣ ሪሌቨንት ሆኖ መቆየት አለበት። ስለዚህ በህዝቡ ውስጥ እየመጣ ያለው ለውጥ እኩል ለመራመድ በሚያደርገው ሙከራ ትንሽ ወደ ዳር የሚገፋበት ሁኔታ ነው የምናየው እና ያ በተለይ ደግሞ ከማዕከላዊ ካለው መንግስት ጋር ከኢህአዴግ ጋር የውስጥ ክፍተቱ ጋር ሲደመር ችግር እየፈጠረ እንደሆነ ነው የሚታየኝ። እንግዲህ ገዢው ፓርቲ ፖለቲካል ቾይስ ላይ ችግር አለበት ወይ ደግሞ መንገራገር አይነት ነገር እንደምታይበት ነው። እና ምንድን ነው ፖለቲካል ቾይስ የሚያስቸግረው ገዢውን ፓርቲ? እንግዲህ አዴፓ ወይ ቀድሞ ብአዴን የዲሞክራሲያዊ ብሔረተኛ የሚለውን ነው ሲንቀሳቀስ የነበረው። በህዋ ልክ እንደ ኦፒዲዮ በህዋት የበላይነት ስር ስለነበረ የአማራን ህዝብ ጥቅም ትርክት ሙሉ በሙሉ አላራመደም የሚል ትችት ይደርስበታል። ግን ያ ትችትም ቢሆን በክልሉ ውስጥ ተግዳዳሪ የነበረ ኃይል አልነበረም፣ የሚወዳደረው ኃይል አልነበረም። አሁን ከስር እየመጣ እንደነ አብን ያሉ ኃይሎች በአንድ ሳይድ እነ አብን የአማራን ብሔርተኝነት በጣም አጡዘው ስለሚሄዱ የግድ ከእነሱ ጋር ለመወዳደር ትንሽ የበለጠ ወደ ብሔርተኝነት ማድላት አለበት። በሌላ ሳይድ ደግሞ በኢትዮጵያ አንድነት ስም የሚንቀሳቀሱ ኃይሎችም ይጫኑታል እና ከሁለቱ ጋር እየተፋተገ ነው እየሄደ ያለው እና ትንሽ ወደ ቀኝ እየተገፋበት፣ ግን ያንን ቀኝ ደግሞ ራሱ በፈለገው ፍጥነትና ራሱ በፈለገው አቅጣጫ ማስኬድ ሳይሆን ሪአክት እያደረገ ለሌሎች ለአዳዲስ ኃይሎችና አዳዲስ ጥያቄዎች ሳይዘጋጅበት መልስ እየሰጠ እየሄደ እንደሆነ ነው የሚታየኝ። እና ዛሬ በኢትዮጵያ ውስጥ ባለው ሁኔታ ውስጥ እንደ አዴፓ ጫና ውስጥ ያለ ድርጅት ያለ አይመስለኝም። ለዚህ ነው መረዳት አስፈላጊ ነው። በከፍተኛ ጫና ውስጥ ነው ያለው። ያንን ጫና ለመቋቋም ራሱን እየለወጠ አመራሩንም እየለወጠ ለመሄድ እየሞከረ ነው ያለው። እንደ ፓርቲ ብቻ አይደለም፣ ገዢ ፓርቲ ነው። ህግ ደግሞ የሚገዛውም በፌዴራልም በሀገር ደረጃም ደግሞ ከሌሎች ጋር ፓርትነር ነው። አማራ ክልል ውስጥ ተፎካክሮ ለመሄድ ወደ ቀኝ ይሄዳል። ወደ ቀኝ ሲሄድ ግን በፌዴራል ደረጃ ካሉት ግብረ አበሮቹ እና ፓርትነሮቹ ጋር ደግሞ ወደ ግጭት እና ወደ መከፋፈል ወደ መራራቅ የሚሄድበት ሁኔታ ነው ያለው እና ይሄንን በደንብ መገንዘብ ያስፈልጋል። እነሱ አመራርም የአዴፓ አመራርም ሌሎች የኢህአዴግ አመራሮችም ይሄንን በመረዳት በተቻለ መጠን መርዳትና መደገፍ አስፈላጊ ይመስለኛል። አለበለዚያ በጣም ወደ ሌላ እየተገፋ የሚሄድበት እድል ሊፈጥር ይችላል። አሁን ትላንትና የሰሜን እዙ የመከላከያ ሰራዊት አዛዥ ችግሩ በአማራ ክልል የተፈጠረው ግጭት ችግሩ ከውስጥ ነው የሚል ነገር መግለጫ ሰጥተው ነበር። የክልሉ የጸጥታ ጉዳዮች ግን ከሌላ ኃይልን ከውጭ እንደመጣ አይነት ነገር አድርጎ ነበር ሲያቀርብ የነበረውና በዚህ መካከል ኢንፎርሜሽን ወይ ደግሞ የመረጃ ክፍተት ወይ ደግሞ ነገሮችን ወደ ሌላ የመውሰድ ነገር የምታይ ይመስላል እና ይህን እንዴት አየው? አሁን ቅድም ያልኩ በክልል ውስጥ ብዙ ዳይናሚክስ፣ ብዙ ለውጦች፣ ብዙ ጫናዎች፣ ብዙ አክተሮች እየፈለቁ ያሉበት ክልል ነው። ይህ ደግሞ ቅድም እንዳልኩ ነፋስ እያስገባ ነው በፖለቲካ አመራሮችም ሆነ በጸጥታ ኃይሎች መካከል። የሚያገኙት ኢንፎርሜሽንም ራሱ ምን ያህል ተጨባጭ ነው የሚለው ላይ ጫና እየፈጠረባቸው እንደሆነ ነው የሚታየኝ። የግጭቱ አዎ ግጭቱ በሚሊሻዎች መካከል የተካሄደው በክልሉ ጸጥታ ዘርፍ በየዞኑና የክልሉ መካከል እንደተካሄደ ነው። አካባቢው ደግሞ በጣም የታጠቀ ነው። ይህ አካባቢ በጣም እዛ ሄደን አይቼዋለሁ። ሁሉም ሰው ልክ እንደ ከዘራ ነው ዱላ ጠመንጃው ክላሹን ይዞ የሚሄደው ሁሉም ማህበረሰብ ማለት ነው። ባህል ነው እዛ አካባቢ። እና ያ ግጭት ሎካል ነው ወይስ አይደለም? አይ ቲንክ ሳይጠብቁት የገነፈለባቸው ስለሆነ
እርግጠኛ አለመሆን የከበዳቸውና ሁሌም እንደ ነገር ሲፈጠር የፖለቲካ አመራሮች እንደሚያደርጉት ውጫዊ ምክንያትን ወደ መፈለግ የሄዱበት ወይ ደግሞ ያን ኢንፎርሜሽን ራሱ ከሌላ የተሳሳተ መረጃ ያገኙ ሊሆን ይችላል። ግጭቱን በእርግጠኝነት አሁን ሁሉም እንደሚያውቁ እንደሚያዩት በሁለቱም ወገን ሰግስጎ በመግባት የቀድሞ ሰዎች እንዳደረጉት ነው የሚታየውና የኢንፎርሜሽኑ ምንጭም ያው ሊሆን እንደሚችል ነው። አሁን ግን አይ ቲንክ ባለፈውም ስለደረ ነበረው የክልሉ የዞኑና የፌደራል የጸጥታ ኃይሎች በመተባበር ቀድሞም ራሱ የተዘጋጀ ትብብር ቢኖር ኖሮ የመረጃ ፍሰቱንም ለማረጋጋት ይረዳቸው ነበር። ግጭቱም ወይ እንዳይፈጠር ከተፈጠረም በፍጥነት እንዲቆም ማድረግ ይቻል ነበር። ለዚህ ግጭት መፈጠር አንዳንድ ወገኖች አዲሱን የአማራ ክልል አመራር የሚወቅሱበትም ወይ ደግሞ የሚኮንኑበትም አጋጣሚ አለ። ፕሬዝዳንቱ አዲሱ ፕሬዝዳንት ወደ ስልጣን ሲመጡ ግንባሩን እንጂ ጀርባውን የማይሰጥ አይነት ንግግር ተናግረው ነበር። ይሄ ብሔረተኝነት ነው ለግጭት ወደ ግጭት ያመጣው የሚል ነገርም አለና በተለይ በፕሬዝዳንቱ አካሄድ ላይ ያለ አስተያየት ምንድን ነው? አይ ቲንክ ሁሉን ነገር በአዲሱ ፕሬዝደንት ላይ ማላከክ በጣም ሲምፕሊስቲክ የሆነ ነው። ገና ስልጣን ከያዘ አንድ ወር ያልበለጠውን ሰው ለዚህ ግጭት ለመኮንን ይከብዳል። ፕሬዝደንቱን ይዘን አላላቀውም። ከአንዳንድ ንግግሮችና ከሌሎች ሰዎች እንደምሰማው ጠንካራ የአማራ ብሔረተኛ እንደሆነ ነው የምሰማው። የአማራ ብሔረተኛ መሆን ደግሞ ኩነኔ አይደለም። ለአማራ ህዝብ መቆም፣ ለአማራ ህዝብ ጥቅም ሽንጡን ገትሮ መከራከር፣ በራሱ ህዝብ መኩራት፣ የራሱን ህዝብ ብሂልና ባህል ጠንቅቆ ማወቅና በኩራት መናገር ክፋቱ አይታየኝም እኔ። ስለዚህ ስኬፕጎት ለማድረግ ይቺ ሀገር ብዙ ኮምፕሌክስ የሆነ አብይም ይሁን አምባቸውም ይሁን ሁሉም ከዚህ በፊት ተከምረው የነበሩ ችግሮችን ነው የወረሱት። የነዛ ችግሮች ውጤት ነው እንጂ ሁሉን ነገር ለከምባቸው መጥቶ ስለመጣ ብቻ ወሎ ላይ ችግር እንደተፈጠረ ማየት ለዛሬ ሊያሳድረን ይችል ይሆናል፣ ግን ዘላቂ መፍትሄ ለማምጣት አይቻልም። ስለዚህ ሁሉን ነገር እሱ ላይ ለማውረድ ይከብዳል። እንደ ግለሰብ ደግሞ ገና አሁን ስልጣን ላይ የመጣ ሰው ስለሆነ የእሱን ፖሊሲዎች፣ የእሱን አሰራሮች በቅርበት አይቶ ተቀራርቦ ተወያይቶ ካልሆነ በስተቀር ዝም ብሎ ገና ከመጀመሪያው መፈረጁ አስቸጋሪ ነው። ሁሉም ማወቅ ያለበት የክልሉ ፕሬዝደንት ነው። የክልሉ ፕሬዝደንት እንደሆነ እስከሆነ ፕራይመሪሊ ተጠያቂነቱ ለአማራ ክልል ነው፣ ለአማራ ህዝብ ነው፣ እንዲሁም ደግሞ በሀገር ደረጃ ሚና አለው። ስለዚህ ወደ መፈረጁ መሮጥ ሳይሆን ተቀራርቦ መወያየት፣ አስፈላጊ ከሆነ መደራደር ነው የሚያስፈልገው። ምክንያቱም በሀገራችን የፖለቲካ ባህል ሰዎች በምን እንደማይስማሙ ራሱ ሳያውቁ ነው ወደ ጥልና ወደ መፈራረጅ የሚሄዱት። ያ አንዱ ደግሞ መረዳት ያለብን እሱ ፖለቲከኛ ነው፣ እንደ ፖለቲከኛ በዛ በሱ ኮንስቲቱንሲ ውስጥ ያለውን የህዝብ ልብ ትርታ ማዳመጥ ግዴታ ነው። እና አሁን እንደምናውቀው የአማራ ብሔረተኛ በጣም ጠንካራ ሆኖ እየወጣ ነው ያለው። ስለዚህ ያንን ማህበረሰብ ለመምራት በተወሰነ ደረጃ ያንን አመለካከት ማንጸባረቁ ብዙም ሊገርመን አይገባም። ወደ ፍረጃ መሄዱን ብዙም አልወደድኩትም። መቀራረቡ ነው የሚያዋጣው። ምናልባት ግጭቱን በተመለከተም ዶክተር አምባቸው መኮንን አንድ መግለጫ ሰጥተው ነበር። መግለጫውን በተለያዩ መንገዶች የተረጎሙ አሉ። ለስለስ ያለ ነው ወይ ደግሞ አንዳንዶቹ ደግሞ የአማራን ጥቅምም አላስከበረም አይነት ነበር። እስኪ እንደ አንድ ፖለቲካ ተንታኝ ያንን እሳቸው የሰጡትን መግለጫ እንዴት ነው ያየኸው? ጥሩ ወቅታዊና ጠቃሚ ነበረ። ነገሮችን ለማለዘብ፣ ግጭቱን ለማስቆም ያ መግለጫ ጠቅሞ ነበረ። ምክንያቱም የአማራ ክልል ማህበረሰብም ፖለቲካ አክተሮችም ጸጥታ ኃይሉም ምን ከአመራር ምን ይመጣል ብሎ እየጠበቀ ነበር። ከኦሮሞ ሳይድም በተለይ አዲስ አመራር እንደመሆኑ የነበረው ጥርጣሬና ሽኩቻና ሀሜትም ስለነበረ ሲናገር ምን ነው ምን ይላል የሚለው በጣም ከፍተኛ ኤክስፔክቴሽን ነበረ እና ፕሬዚደንቱም ሲናገር ያንን ያገናዘበና ነገሮችን ለማለዘብ እንደተናገረ ነው። በተለይ ከዛ ፊት የኮሚኒኬሽን ሰዎች ሲናገሩት ከነበረው ለየት ባለ መልኩ ጣት የሚቀስር ውንጀላ የያዘ ሳይሆን የግጭቱ አላስፈላጊ እንደነበረ እና መቆም እንዳለበት
ነገሮች በውይይት መፈታት እንዳለባቸው ያስቀመጠው ተቃሚና ከአንድ መሪና አመራር የሚጠበቅ ነበረ ብዬ ነው የማስበው። እንግዲህ ግጭቱ ወደ ተከሰቱ አካባቢዎች መከላከያ ሰራዊትም ገብቷል፣ ጸጥታም እያስከበረ ነው። እንደገና ደግሞ ብሔራዊ የፌዴራሉ ደህንነት ምክር ቤትም ያንን የሚደግፍ መግለጫ አውጥቷል። እነኚህ ነገሮችን እንዴት ትገመግማቸዋለህ? የመከላከያ ሰራዊቱ በዚህ አይነት ግጭት ውስጥ ጣልቃ መግባቱ፣ ወደዛ መሰማራቱን እንዴት ታየዋለህ? መግለጫው ትክክለኛ ነበረ። የፌዴራልና የክልል ጸጥታ ዘርፎ ኃይሎች አስፈላጊ እርምጃ በመውሰድ ሁኔታዎችን ወደ ማረጋጋት ማምጣት አለባቸው የሚለው አስፈላጊ ነበር። ምክንያቱም ሁኔታውን በቅርብ ለሚከታተሉት ለጸጥታ ሰዎችም ሆኑ ለሚዲያ ሰዎች ቶሎ የተገለጸው ነገር ቢኖር ይሄ ግጭት በሶስተኛ ወገን እየተፋፋመ እንደሆነ ነው። ግጭቱ በፍጥነት የሚቀጥል ከሆነ ደግሞ በፍጥነት ወደ ሌሎች አካባቢዎች ሊራመድ ስለሚችል የፌዴራልና የአካባቢ ጸጥታ ኃይሎች በመተባበርና በቅንጅት በመስራታቸው መቆጣጠር ችለዋል። ትክክለኛ አቋም ነው። በነገራችን ላይ በዚህ በሽግግር ወቅት የፌዴራል ጸጥታ ኃይሎች ሚና በጣም ትልቅ ነው። ለ27 ዓመታት ስሙ ፌዴራሊዝም ይሁን እንጂ የጸጥታ፣ የደህንነት፣ የኢኮኖሚ አውታሮች በማዕከላዊ መንግስት ማለትም በህወሓት የበላይነት ቁጥጥር ስር ስለነበሩ የክልሎች የጸጥታ ኃይሎች አቅማቸው በጣም አልጎለበተም። ያን አቅም እስኪያጎለብቱ ድረስ የፌዴራል ኃይሎች ገለልተኝነታቸውን ባረጋገጠ መልኩ ጣልቃ እየገቡ የሚያደርጓቸው ስራዎች ጠቃሚ ናቸው። ለምሳሌ በቤኒሻንጉልና በኦሮሚያ ድንበር አካባቢ የነበረውን ግጭት በማስቆም ደረጃ የፌዴራል ኃይሎች ፈጣን የሆነ እርምጃ መውሰድ ከፍተኛ ጉዳት አድርሶ ከዛ የበለጠ ሊያደርስ ይችል የነበረውን የጸጥታ ሁኔታ ለማረጋጋት ችለዋል። እንዲሁም በሶማሌና ኦሮሚያም በአማራ ክልል ውስጥም ለምሳሌ በአማራ ክልል በጎንደር አካባቢ የነበረውን ግጭት የፌዴራል ኃይሉ በመግባት ለማረጋጋት ችለዋል። የከሚሴውንም አይ ቲንክ አሁን በአጭር ጊዜ ከህዝቡ ጋር ለማረጋጋት ችለዋል። ልምዱ አላቸው፣ ከክልል ኃይሎች የበለጠ ልምዱ አላቸው እና ያንን ልምድ በመጠቀም ወደ ማረጋጋት መሄዳቸው ትክክል ነው። ኦኬ፣ እስኪ ወደ ሌላ እንለፍና በተለይ በሽግግር ወቅት ግጭቶችን እንዴት መቆጣጠር ይቻላል? ግጭቶች ደግሞ በደንብ ካልተቆጣጠሯቸው ወዴት ሊያመሩ ይችላሉ? በተለይ በዚህ አይነት ነገሮች ላይ ጥናትም ስላደረግ ትምህርትም በዛ ላይ ስለሚያተኩር ነው የማነሳውና ከሌሎች ሀገሮችም ተሞክሮ በማንሳት በሽግግር ወቅት ያሉትን ግጭቶች እንዴት መቆጣጠር ይቻላል፣ ትኩረት እንዴት መሰጠት አለበት ብለህ ትገምታለህ? የመጀመሪያው አይ ቲንክ ለኢህአዴግ እየከበደ ያለው በሽግግር ውስጥ መሆናችን ራሱ አለመቀበሉ ነው። የሽግግር ፖለቲካና ኖርማል ፖለቲካ በጣም ይለያያል። በአምባገነን ስርዓት ወቅት ሁሉን ነገር በጣም በተማከለ መልኩ ትቆጣጠረዋል። የፌዴራል በስመ ፌዴራል የፌዴራል የማዕከላዊ መንግስት ኃላፊነት ክልሎችን ጨምድዶ ይዞ ስራ የፈለገውን ስራ ማስፈጸም ነው። ወደ ዲሞክራሲ ስንሄድ ደግሞ የዲሞክራሲያዊ ፌዴራላዊ ስርዓት ሲገነባ ደግሞ የፌዴራል ስርዓት የፌዴራል መንግስት ኃላፊነት የክልሎችን ስራ የኢኮኖሚ፣ የጸጥታ፣ የፖለቲካ ስራ ማቀናጀት ነው። በአምባገነናዊ ጊዜ ኮኦርዲኔሽን ነው፣ በዲሞክራሲያዊ ጊዜ ኮኦርዲኔሽን ስራ ነው የሚሰራው። በመሀከሉ ላይ ነው ያለ ነው ማለት ነው። በመሀከሉ ላይ ክፍተት ይፈጠራል። ያ ክፍተት ነው አሁን ኢትዮጵያ ውስጥ ያለው። ክልሎች በጣም ተጨምድደው ስለነበረ አሁን ኦልሞስት ያጨምድዳ ስለሄደ ራሳቸውን ኦልሞስት እንደ ነጻ ሀገር የማየትም ሁኔታ ታያለ። የፌዴራሉ አንዳንዴ ልክ እንደ ትናንትናው አፍኖ ለመያዝ የሚሞክርበት ሁኔታ አለ። አንዳንዴ አይ ኮምፕሌትሊ እጁን የሚያወጣበት ሁኔታ አለ እና ይህንን መረዳት አስፈላጊ ነው። ሁለተኛው የሀገሪቷ ህብረ ብሔራዊ ፌዴራላዊ ስርዓት እንደመሆኑ ህብረ ብሔራዊ ፌዴራል ስርዓት ወደ ዲሞክራሲ የምታደርገው ሽግግር አምባገነናዊ ስርዓቱ ከወደቀ በጥንቃቄ ካልሄድክ አስቸጋሪ ነው። በጥንቃቄ ከሄድክ ወደ ዲሞክራሲ ማሻገር ትችላለህ። ምክንያቱም የአምባገነናዊ ስርዓት መፍረስ የፖለቲካ ምህዳሩን ያሰፋል። የፖለቲካ ምህዳሩ መስፋት ማለት የሀሳብ ብዝሃትነት፣ የአደረጃጀት ብዝሃትነት እንዲመጣ ያደርጋል።
ፕሉራላይዜሽን ይመጣል። ስፋት ብዙ ድርጅቶች ብዙ አመለካከቶች ያሳቡ ድርጅቶች ፎክሮች ፍጭቶች ይመጣሉ። እነኚህ ፍጭቶች ማጥቶ ድረስ ደግሞ ክፍፍል ፖላራይዜሽን ይመጣል። በብሔሮች መሐከል በአንድ ብሔር መሐከል ብዙ አይነት ፍጭቶች ይመጣሉ። ይሄንን እንዴት ነው ማኔጅ ማድረግ የሚቻለው? በተለይ ደግሞ ሶስቱ ወሳኝ የሆኑ ነገሮች ላይ ጫና ይመጣል ያፈጣል ማለት ነው። በፖለቲካው ላይ ሴኩሪቲ እና ኢኮኖሚው ላይ የሚያመጣው ጫና አለ። እነዚህ ሶስቱ አንዱ አንዱን እየደገፈ ወይም አንዱ አንዱን እየጎዳ ነው የሚሄደው እና ትልቁ መጀመሪያው ሴኩሪቲውን ከፖለቲካው ሴኩሪቲውን ከኢኮኖሚው ነጥለህ መታየት ከሆነ አደጋ አለ ማለት ነው። እና የነዚህ ግጭቶች እስካሁን እየተደረገ ያለው ግጭትን የማብረድ ስራ ነው። እሳት የማርከፍከፍ ውሃ የማርከፍከፍ ስራ እንጂ እሳቱ እንዳይለኮስ መስራት ላይ በጣም ወደ ኋላ የተቀረበት ሁኔታ ነው ያለው። እና የግጭቶች ሁሉ መንስኤ መነሻው ፖለቲካ ነው። የፖለቲካ ምህዳሩ ሰፍቷል። ያ የሰፋ የፖለቲካ ምህዳር ግን መንገድ አልተበጀለትም፣ መስመር አልተበጀለትም፣ አቅጣጫ አልተቀመጠለትም። አቅጣጫ ስንል በአንድ ፓርቲ በአንድ ግለሰብ የሚቀመጥ ሳይሆን የሀገሪቷ የፖለቲካ ሊቃን አገሪቷን እያስተዳደሩ ያሉ እንዲሁም ደግሞ አገሪቷን ለማስተዳደር የሚፈልጉ የፖለቲካ ኃይሎች ሰብሰብ በማለት የጋራ የፍኖተ ካርታ ማዘጋጀት አለባቸው። መስማማት መቻል አለባቸው። የማይስማሙባቸው ነገሮች ላይ ራሱ ለነገ ልናሳድር በሚል መስማማት መቻል አለባቸው። ያን ካደረጉ በደጋፊዎቻቸው መካከል የሚፈጸሙ ግጭቶች ሊቀንሱ ይችላሉ። ያ ማለት በሴኪሪቲው ሴክተር ላይ የሚኖረው ጫና ቀለል ይላል። ሴኪሪቲው ከተረጋጋ ደግሞ በኢኮኖሚው ላይ ያለው ጫና ይቀንሳል። ኢኮኖሚው መልሶ የሚያድግ ከሆነ አብዛኛው ወጣት አብዞርብ እያደረገ ይሄዳል። ለግጭት ግብዓት የሚሆኑ ነገሮች እየቀነሱ ይሄዳሉ። እዚህ ላይ እንግዲህ ያው በስፋት አልተሰራም። እሱ ነው አሁን ችግር እየፈጠረብን ያለው። መልካም። እንግዲህ እንደዚህ አይነት ችግሮች በሚፈጠሩበት ጊዜ በተለይ አሁን ከረዩ አካባቢ በአማራና በኦሮሞ ድንበር አካባቢ ግጭት አለ። ሰሜን ሸዋ አካባቢ አሁን ደግሞ ከሚሴ ወሎ ውስጥ ነው። እነዚህ በሚሆንበት ወቅት በተለይ ከኦሮሞ ህዝብ ከአማራ ህዝብ ለሁለቱም አካባቢ ገዢ ፓርቲዎች አሉ። ከነሱ ከዛም አልፎ ደግሞ ከሁለቱም ብሔር ሊቃን ምንድን ነው የምጠበቀው በዚህ ወሳኝ ወቅት? አይደል የኦሮሞና የአማራ ህዝብ ለረጅም ጊዜ አብሮ ይኖረ በዚህ ሀገር በስፋት ያለው ግንኙነት አንዳንዴ በጎ አንዳንዴ መጥፎ የነበረ ግንኙነት ያለው ማህበረሰብ ነው። ላይነጣጠል የተጠላለፈ ህዝብ ነው። ስለዚህ ችግሮቹን አሳንሶ ማየት አያስፈልግም። ዝም ብሎ ተዋልደናል፣ ተጋብተናል፣ ስለዚህ ዝም ብሎ ማየት አያስፈልግም። ልዩነቶች አሉ። በሁለቱ ማህበረሰብ ልሂቃን መካከል ያሉ የታሪካዊ ትርክት ላይ ያሉ ልዩነቶች አሉ። በአገሪቷ ወዴት ትሄድ የሚለው ላይ፣ በስልጣንና ሀብት ክፍፍል ላይ ያሉ ልዩነቶች አሉ። እነዛን ጠለቅ አድርጎ ዝም ብሎ የይስሙላ አረሳረስ ምድረው ምን አድርገው ቢያርሱ ባር የሚመልሱ እንዳይሆን ጠበቅ አድርጎ መወያየት አስፈላጊ ነው። በተለይ አሁን ያለው አመራር ከፍተኛ ኃላፊነት አለበት። ነገሮች እንዳያመልጡና ወደ መጥፎ ግጭት እንዳይመራ ትልቅ ኃላፊነት አለባቸው። ለማናገዱ የጀመሩትን ስራ ጠበቅ ማድረግ አስፈላጊ ነው። ኦሮማራን እንደ ታክቲካል ብቻ አድርገው ከተዉት ታክቲክ በታክቲካል ደረጃ አላያንስ ከፈረሰ ስትራቴጂክ ስራዎችን በጣም ሊጎዳ ይችላል። ከዚህ አንጻር አይ ቲንክ የሁለቱ አመራር የሽንገላ ፖለቲካንና የማስመሰል ፖለቲካን በመተው ጠበቅ ያለ ክሎዝ ዶር ኔጎሽሽን ባርጌን አስፈላጊ ነው። ያንን ካላደረጉና መተማመን አሁን ትልቁ ችግር መተማመን ነው። መተማመን አልመጣም። መተማመን ደግሞ የሚመጣው ከመነጋገርና ከመደራደር ከመወያየት ነው። መወያየትና መነጋገርን ካላመጡ በስተቀር ወደ መተማመን ይጠፋል። መተማመን ጠፋ ማለት ለግጭቶች በርህን እየከፈትክ ለሶስተኛ ወገን በርህን እየከፈትክ የምትሄድበት ሁኔታ ነው ያለው። በርህ ክፍት በሆነ ቁጥር ሰይጣን እየገባ ያጋጭሃል። በተጋጨ ቁጥር የትላንትናውን ችግር መፍታት አይደለም ነገ የምትሄድበትን መንገድም ሊያጨናግፍብህ ይችላል። ና አይ ቲንክ የፖለቲካ አመራሩም ሆነ የምሁራኑ ከፍተኛ ሚና አለባቸው። ምክንያቱም አገሪቷን ለማስቀጠልም ብዙዎች የተሰውለትን ሚሊዮኖች ተስፋ ያደረጉበትን ዲሞክራሲያዊ ስርዓት ለመገንባትም የሁለቱ ልሂቃን ውይይት በጣም አስፈላጊ ነው። ከዚሁ ጋር ተያይዞ ሁሌ እንደምለው የኢትዮጵያ ፖለቲካ ባይ ላርጅ የሶስት ቡድኖች ሽኩቻ ነው።
የኦሮሞ ያማራና የትግራይ ልሂቃሽ ኩቻ ነው። አሁን በግልጽ እንደሚታየው አምና የኦሮሞና ያማራ ልሂቃን በመተባበር የህወሓት የበላይነት ስለገፈጠሩት ህወሓቶች ደግሞ አሁን በተራቸው ያንን አላያንስ ያንን ትብብር ለማዳከም በከፍተኛ ሁኔታ እየተንቀሳቀሱ ነው እንዳሉ ምንም መደባበቅም መሸፋፈንም አያስፈልግም። በተጨባጭ ማቀው ነገር ስለሆነ ህወሓቶችም አይ ቲንክ ከዛ መቆጠቡ ጠቃሚ ይመስለኛል። የአማራ ኦሮሞ ግጭት ኮንሲኩዌንሱ ለሁሉም ነው፣ ለሪጅኑ ነው፣ ለአፍሪካ ቀንድ ከፍተኛ አደጋ ሊኖረው ይችላል። ትግራይም እንግዲህ ተነጥላ ሌላ ደሴት የምትሆንበት አጋጣሚ ብዙ አይታየኝም። እናም የህወሓቶችም ሚናቸው ማጋጨት መሆን የለበትም፣ ቢቻል ቢቻል ማቀራረብ ነው። ሁሌ መለስን የማወቅስበት እንደ ሶስተኛ ወገን የኦሮሞና የአማራ ልሂቃን ማቀራረብ ሲገባውና ድልድይ መሆን ሲገባው በመካከላቸው ሽብልቅ እየከተተ ሲያራርቅ ነበረ። አሁንም የቀሩት የህወሓት ሰዎች በአብዛኛው ሌት ተቀን እየሰሩ ያሉት ኦዲፒና ኤዲፒን እንዴት እናራርቅ፣ በውስጣቸው ያለውን ልዩነቶች እንዴት እናስፋው፣ በኦሮሞና በአማራ መካከል ጥላቻ የበለጠ እንዲሰፋ እንዴት እናርግ ነው። ዲጂታል ወያኔ የሚባል ቡድን በከፍተኛ ሁኔታ እያንቀሳቀሱ ነው ያሉት። የቀድሞ የነበሩትን የህወሓት ኤጀንት የነበሩ በኦዴድ ውስጥም በብአዴን ውስጥም ያሉትን አክቲቬት አድርገው እየጠቀሙባቸው ነው። ፖለቲከኞቹ የመናገር ቅር ሊላቸው ይችላል፣ ግን በግልጽ የማውቀው ነገር ስለሆነ አይ ቲንክ ህወሓቶችም ከዚህ እጃቸውን ሰብሰብ ማድረግ አለባቸው። ትልቁ መፍትሄ የሚመጣው ሶስቱ ቡድኖች በኢህአዴግ ውስጥ ህወሓት፣ ብአዴንና ኦህዴድ አመራሩ ሊደራደርና ሊወያይ ይገባል። ወደ ሽኩቻና በአክስታቢን ከተሄደ አደጋ አለው ለሁሉም። ሰፋ ስታደርገው ደግሞ የእነኚህ ሶስቱ ቡድኖች ልሂቃን መወያየቱ አስፈላጊ ነው እና በየደረጃው መስራቱ አስፈላጊ ሆኖ ነው የሚታየኝ። ምክንያቱም ይቺ አሁን ልክ እንደ ባለፈው 27 ዓመት በአምባገነን ስርዓት እንደነበረው አሁንም ፖለቲካ ኖርማል ፖለቲክስ እንጫወታለን ከተባለ ዴንጀረስ ነው እዚህ ሀገር ውስጥ። ወይ ደግሞ የምርጫ አይነት ፖለቲካ አላያንስ ሽፍት እያደረግን እንሄዳለን ከተባለ ብዙ ጊዜ እንደምለው ይቺ ሀገር በድልድይ ላይ ያለች አውቶቡስ ነች። ስለዚህ በዚህ መኪና ላይ ግብግብ ከተፈጠረ ከአውቶቡሷ የምትወድቅበት እድል ሊፈጠር ይችላል። ከአውቶቡሷ ከወደቀች ደግሞ ሁሉም ነው አብሮ የሚወድቀው። ስለዚህ ሾፌሩ ብቻ አይደለም ወይ ረዳቱ ብቻ አይደለም፣ ሁሉም ተሳፋሪ ነው አብሮ የሚወድቀው አደጋ የሚፈጥረው ማለት ነው። እና ሁሉም በጥንቃቄ ቢሄድ ለሁሉም ጠቃሚ ይመስለኛል። እስኪ ስለ ኦሮማራ አንስተሃል። ኦሮማራ ከስሟል የለም ምሉ ወገኖች አሉ። ከነዚህ ውስጥ ቀደም ብለንም ያልተቀደሰ ገባ ብቻ ስንል ነበር፣ መርህ አልባ ግንኙነት ስንል ነበር። እና አሁንም አስፈላጊ አይደለም ሞቷል ምሉ አሉ። ሌላው ብዙውን ጊዜ በኢትዮጵያ የሶስቱ ልሂቃን ሽኩቻ አለ ብለህ ትናገራለህ፣ ኦሮሞ፣ አማራ፣ ትግሬ። ይሄ አባባል ደግሞ ሌሎችን ለመጨፍለቅ ይጠቀምበታል ጀዋር ይሉሃል። ምን ትላለህ? ኦሮማራ ሞቷል፣ ሞቶም ተመልሶ ይወለዳል። ቀዝቀዝ ብሏል። ያው ልክ ሀኒሙን ነበረ አምና፣ ፍጥነት የተሳካለ ከመሆኑ የተነሳ የጋለ ፍቅር ነበረ። ከዛ ደግሞ ሪል ፖለቲክስ ለመጣ ቀዝቀዝ ብሏል። አሁን ተመልሶ ግን መጋሉ ግዴታ ነው። ኢስ አ ፋክት ኦፍ ኔቸር። በቃ የአማራና የኦሮሞ ኃይል አንዳንድ እየተባበረ አንዳንድ እየተጣጠዘ መሄድ ኢስ አ ፋክት ኦፍ ላይፍ። ዝም ብሎ ሰውሮ ራሱን የሚሸውደው እንጂ ይሄ ሁለቱ ኃይል ሁሌም ተጻራሪም ነው፣ ግን ተነጣጥሎ መሄድ አይችልም። ተነጣጥሎ የራሱን ህልውና ብቻውን ይዞ ሊሄድ አይችልም። የኦሮሞ ፖለቲካ ያለ አማራ ፖለቲካ የለም፣ አማራ ውስጥ ያለ ኦሮሞ ፖለቲካ ሊኖር አይችልም። የተሳሰረ ነው። ተወዳዳሪም ነው፣ ተገዳዳሪም ነው። ኮመንትሬ ሲመጣበት ደግሞ ተባባሪም ነው የሚሆነው እና በተለይ ደግሞ የተረጋጋ ዲሞክራሲያዊ ስርዓት ለመገንባት ከተፈለገ ትብብሩን ጠበቅ ማድረግ፣ ይህን ግን እንደ ፈጽሞ ምንም አይነት ልዩነት እንደሌለ ለማስመሰል መሞከሩም አደጋ ነው። ልዩነቶች ይኖራሉ። የስልጣን ሽኩቻዎች፣ ሽሚያዎች፣ የሀብት ክፍፍል ልዩነቶችና አለመስማማቶች ይኖራሉ። እነዚህን ችግር የሆነ የሚታየኝ እነዛ በምን አይነት አካሄድ በምን አይነት አሰራር እየተገዙ ይሄዱ የሚለው ላይ ጠለቅ ያለ ውይይት
አሁን ባለው ደረጃ ፕራይመሪሊ በኦዲፒ እና ኤዲፒ ማከል በሁለቱ ማህበረሰብ በሁለቱ ፖለቲካ ኃይሎች አሰላለም ማከል መደራደሩና መወያየቱ አስፈላጊ ይመስለኛል። የሶስቱ ትብብር የሶስቱ ውይይት ምክንያቱም ላለፉት 400 አመታት የዚህ አካባቢ ፖለቲካ የሶስቱ ሽኩቻ ነው። ዝሆኖች ሲጣሉ ሳሮች ይጎዳሉ ነው ሌላው። ለማሳነስ አይደለም ኢስ ሪያሊቲ እኔ አም ሪያሊስት። እዚህ ሀገር ውስጥ ለምሳሌ ሶማሌ ስልጣን ላይ ቢወጣ ቅር የሚለው ብዙ አታይም። ወይ ትግሬ ወይ አማራ ወይ ኦሮሞ ሲወጣ ደግሞ ሁለቱ ይነሳሉ እና ያለ ነው ኢስ ፋክት። ሌላው እንደውም የሶስቱ እስረኛ ሆኗል ሌላው ማህበረሰብ። የሶስቱ ሽኩቻ በሶስቱ ማከለ ሽኩቻ ሲካል የተቀሩት ማህበረሰቦች ወይ ከዚህ ጋር ወይ ከዛ ጋር የሚቆሙበት ወይ ደግሞ በጋራ ቪክቲም የሚሆኑበት ሁኔታ ነው ያለው እና ይሄንን ለመካድ መሄድ አይደለም የኢትዮጵያ ፖለቲካ የሶማሊያን ፖለቲካ የደቡብ ሱዳን ፖለቲካም ቢሆን የኤርትራን ፖለቲካ በዚህ በሶስቱ ሽኩቻ ላይ የተመሰረተ መሆኑን መካድ አይ ቲንክ ራስን ማሸወድ ይመስለኛል። ይሄንን አምኖ በመቀበል ሶስቱ ወደ ግጭት ሳይሆን ወደ ትብብር ወደ ሰላም ፉክክራቸው እንዳለ ሆኖ ሽኩቻቸው እንዳለ ሆኖ ሽኩቻቸው ወደ ግጭት እንዳይሄድ ሽኩቻቸው ወደ ጦርነት እንዳያመራ ሽኩቻቸው ፉክክራቸው ሀገር እየገነባ ዲሞክራሲ ለመገንባት ሊጠቅም ይችላል ወይ ደግሞ ሀገር ለማፍረስ ሊጠቅም ይችላል። ስለዚህ ሶስቱ ተዛድረው ወደ ሀገር መገንባት እንዲሄዱ ማድረጉ ጠቃሚ ይመስለኛል። በዚህ በድርድሩ ሀገርን በመገንባት ሂደት ውስጥ ከልህቃኖቹ አንዱም አንተናና ምንድን ነው በአማራና በኦሮሞ ልህቃን እና ሌሎችም ልህቃን መካከል እየተደረገ ያለ ነገር አለ ወይ? ይሄ ልዩነቶች እንዲወገዱና በተለይ ሽግግሩ ሰላማዊ በሆነ መልኩ እንዲደመደም በእናንተ በኩል ልህቃኖች እየተጫወታቸው ያላችሁት ሚና ወይ ደግሞ እያደረጋችሁ ያላችሁት አንድ ነገር አለ ወይ? እንግዲህ የአክቲቪስቶች ሚና ካታሊስት መሆን ነው። ነገሮች ወደ ዛ አቅጣጫ መክፋት ነው። ጫና መፍጠር ነው። ኢንሴንቲቭ መፍጠር ነው። ከዚህ አንጻር አይ ቲንክ ጥሩ ስራ እየተሰራ እንዳለ ማየው። የልምዱ የለም ያለው የፖለቲካ በአንድ ፖለቲካ ገበያ ውስጥ ፖለቲካል ማርኬት ውስጥ እየተፎካከርክ አብረህ መስራት እንደምትችል ብዙ ልምድ የለም። ለዚህ ነው ትንሽ አንዱን ወደ ወገን የሚገፋ ወይም ደግሞ የሚያስከፋ ነገር ሲመጣ ልክ ወደ ጦርነት ወደ ግጭት ምን ሄደ እየመሰለው በዛ ወደ ግጭት የሚገባበት። ቅድም እንዳልኩ ትልቁ ስራ መሰራት ያለበት እንደ ተስፋ አድርጋለሁ በኤዲፒ እና ኦዲፒ መካከል የማስመሰል ሳይሆን ጥልቅ የሆነ ግልጽ የሆነ አንዳንድ የማያቸው ነገሮች ያሳስቡኛል። በዝግ መድረክ ላይ በደንብ ከማብሰልሰል ይልቅ አስመስሉ ይወጣሉ። ከዛ በኋላ ወደ ኮንስቲቱንሲያቸው ሲሄዱ ወይ በአህመት መልኩ ወይ በግልጽ መልኩ ኮንትራዲክት እየተደራረጉ የሚሄዱበት ሁኔታ አለ። ያ አደጋ አለው። ልዩነቶች አይኖሩ ማለት አይደለም። እነዛ ልዩነቶች ግን አትሊስት በዚህ በሽግግሩ ወቅት በውስጥ እየበሰሉ መሄድ መቻል አለባቸው። ፖለቲካ የማሱ ቢዝነስ አይደለም። ፖለቲካ የልሂቃን ቢዝነስ ነው እና ልሂቃኖቹ ቢሃይንድ ዶር የሆነ አይነት ውይይትና ድርድር ማድረጉ አስፈላጊ ነው። በበቂ ሁኔታ እየተካሄደ አይደለም። ጠለቅ ያለ አይደለም። ወደ መፈራረጁ የተሄዱበት ለምሳሌ በጣም አብዬ ሲያደንቁት ነበር። አሁን መወር ገልበጥ ብለው ደግሞ ወደ ከትችት ያለፈ አይነት ነገር ውስጥ እየተገባ ነው። ከዛ ይልቅ አይ ቲንክ አብይም እንደ የፌዴራሉ መንግስት መሪም እንደ ኦዲፒም የእነሱን ኮንሰርንና የእነሱን ፍላጎት ጠለቅ ብሎ ማዳመጥ መቻል አለበት። ሊወያያቸው ይገባል። እነሱም ደግሞ ወደ ሀሜትና ወደ ሌላ አይነት ከመሄድ ይልቅ የዚህ መንግስት ፓርትነር መንግስት በጋራ ነው እያስተዳደሩ ያሉት የፌዴራል መንግስቱን። የስልጣን እጥረት ካለ የፖሊሲ ልዩነት ካለ እነዛን ነገሮች ጠበቅ አድርጎ መወያየቱ አስፈላጊ ነው። ከውጭ ያለ ነው ደግሞ ግጭቶች እንዳይባባሱ መደገፍ፣ ነገሮች ሲመጡ የማርገብ መወያየት ያለባቸው አጀንዳ ሲታዩን ደግሞ ወደፊት በመግፋት እንዲወያዩበት ጫና መፍጠሩ ጠቃሚ ይመስለኛል። እስኪ ከዚህ በፊት ወደ ወሎ አካባቢ ከምሴ ተጉዘ ባደረግከው ንግግር ውስጥ እዛ አካባቢ ያለው የኦሮሞ ማህበረሰብ
እንደ ድልድይ ሆኖ ማገልገል እንዳለበት ስትመክራቸው ነበርና ያ ማለት ምን ማለት ነው? እንግዲህ ወሎ የአማራና የኦሮሞ ሚቲንግ ፖይንት ነው። ወሎ ውስጥ ያለው ማህበረሰብ በጣም የተቀራረበና የሁለቱ ክልሎች መገናኛ ነው ብዬ ነው ማስበው። በተለይ ደግሞ የዞኑን ብትወደው የኦሮሞ ዞን ነው። ኦፍ ኮርስ ኦሮሚያ ካሉት ጋር የባህል የቋንቋ የማንነት ስር አለ። ከአማራ ክልል ጋር ደግሞ የአስተዳደራዊ ቁርኝነት አለ። ከዚህ አንጻር እንደ ድልድይ ናቸው። የኦሮሚያንም ፖለቲካ ይረዳሉ፣ የአማራን ክልል ፖለቲካም ይረዳሉ። ስለዚህ የአማራን ክልል ፖለቲካ ኦሮሚያ እንድትረዳ፣ የኦሮሚያውን ውስጥ ያለውን ፖለቲካና ማህበራዊ ሁኔታ የአማራው ክልል እንዲረዳ በማድረግ ደረጃ የዛ አካባቢ የዞኑ አስተዳደር በዞኑ አመራሮችና ሽማግሌዎች ከፍተኛ ሚና መጫወት ይችላሉ። ድልድይ ሆነው ሊቀጥሉ ይችላሉ። ከድልድይነት ቀርቶ ጥቃት የሚደርስባቸው ከሆነ አጂቴሽን የሚሆን ከሆነ የኦሮሞ ፖለቲካም ያ ሲቹዌሽን እንዲቀጥል ማድረጉ ነው የሚጠቅመው። የአማራው ፖለቲካም ቢሆን እስከዛሬ ያደረገውን እንክብካቤ ማስቀጠሉ የሁለቱ ክልሎች የሁለቱ ህዝቦች እየተቀራረቡ እንዲሄዱ የከሚሴ የወሎ ፖለቲካ ሁለቱን ህዝቦች ለማስተሳሰር እንደ ትልቅ እድል ነው የማየው። ኤትኒክ አንክሌቭ ስለሆኑ ወይ የግጭት መንስኤ ሊሆን ይችላል። ኤትኒክ አንክሌቭ የምንላቸው በሌላ ክልል ውስጥ እየተቆርጦ ያለ ማህበረሰብ ማለት ወይ የአደገኛ ግጭት መንስኤ ሊሆን ይችላል፣ ወይ ደግሞ የጠንካራ ትስስር መንስኤ ሊሆን ይችላል። ስለዚህ ለሀገርና ለሁለቱም ህዝብ በሚጠቅም መልኩ ወደ ገንቢ ድልድይነት ማሳደጉ የተሻለ ነው ብዬ ነው ማስበው። እስኪ ወደ ሌላ ክልል እንለፍና በቤኒሻንጉል ክልል አካባቢ በግጭት በነበረበት ጊዜ ከኦሮሚያ አዋሳኝ አካባቢዎች ያንን አካባቢ ጎብኝተ ነበር። በአሁኑ ያ አሁን ግጭት ተወግዶ አሁን ኮምስ የሰላም ኮንፈረንስ እያካሄዱ ነውና ይህንንስ እንዴት አየ? ጥሩ ነው። በመጀመሪያ ደረጃ ያ ግጭት እኛ ዛ በሄን ወቅት በጣም አስፈሪና አደገኛ ሁኔታ ነበር የነበረው። ህዝቡ አንዱ ዞን ወደ አንዱ ዞን ለመሄድ በጣም የሚከብድበት ሁኔታ ነበረ። የፌዴራል ጸጥታ ኃይሎች ሁኔታውን በመቆጣጠር የፖለቲካ አመራሮቹም በመወያየት የጸጥታ ችግርን በማስወገድ ሰላምና መረጋጋት እንዲመጣ ማድረግ መቻላቸው ኩርፊያዎች እንዳሉ ነው ያየሁት እዛ በነበርኩበት ወቅት። እንደምታውቀው ክልሉ ውስጥ ያሉ ብሔረሰቦች አሉ፣ ከሌላ አካባቢ ደግሞ እዛ የሚኖሩ እንደ ኦሮሞ እንደ አማራ ሌሎች አሉ። ግልጽ በሆነ መልኩ የክልሉ ነዋሪዎች የኢንዲጂነስ የሆነው ማህበረሰብ ባለቤትነት ተረጋግጦ የዛ ክልል የሚኖሩ ተወላጆች መብትም የሚረጋገጥበት መተማመን መመስረት አስፈላጊ ነው። ኮንፈረንሶቹ እንዳሉ ሆኖ ህዝብ ለህዝብ ያሉ ነገሮችን ጠለቅ ብሎ ማየትና ለግጭት መንስኤ ሊሆኑ የሚችሉ ነገሮችን ማስወገዱ አስፈላጊ ይመስለኛል። ስወርክ ኢን ፕሮግረስ የበለጠ እንግዲህ መስራት አለባቸው። መጨረሻም እስኪ በፋን ኦሮሞ በተነጋገርንበት ሰዓት ከሱዳን ውስጥ ያለው ፖለቲካዊ እንቅስቃሴ እዚህ ሀገር ካለው እንቅስቃሴ ጋር ይመሳሰላል ብለ ነበርና ምን ለማለት ነው? እስኪ ያን የምታብራሩ። ሱዳን እንግዲህ በአምባገነን ስርዓት ነበር የምትተዳደረው። ልክ እንደዚሁ ሀገር ህዝቡ በቃን ብሎ በሰላማዊ ትግል የኦማር አልበሽርን አስተዳደር መፋለም ከጀመረ ለወራት አስቆጥረዋል። ተቃውሞው እየቀጠለ ነው የሄደው። ቲንክ ፕሬዚደንቱ ከገዢው ፓርቲ ኃላፊነት እስከ መልቀቅ የሄደበት ያ ግን የተቃዋሚዎቹን ወይም ደግሞ የህዝቡን የሰላማዊ ትግሉን ጥያቄ ሊመልስ አልቻለም። አሁን ፕሬዚደንቱ ይውረድ ወደሚለው ሁኔታ ነው እየሄደ ያለው። ይሄ ደግሞ በገዢው ፓርቲም በሴኪሪቲም ላይ የመከፋፈል አይነት ባህሪ እያመጣን ያለው ይሄ ከእኛ ሀገር ጋር መመሳሰል ብቻ ሳይሆን ይህ ያለው የፖለቲካ ፍትጊያ በሰላማዊ መልኩ ከተፈታና ሰላማዊ ሽግግር ከተደረገ ጠቃሚ ነው ለአካባቢያችን። ወደ ግጭት የሚስፋፋና ወደ በተለይ መንግስት የበለጠ ጉልበት ወደ መጠቀም የሚሄድ ከሆነ ሊጨፈልቀው የማይችሉ ደረጃ ላይ ስለደረሰ ወደ መጥፎ ግጭት ሊሄድ ይችላል። ያ ደግሞ በሀገራችን ላይ ጫና ይኖረዋል። በተለይ ደግሞ እንደሚታወቀው አብዛኛው ኢትዮጵያ ውስጥ አሁን እየመጣ ያለው የመሳሪያ ዝውውር መግቢያ በሩ በሱዳን ስለሆነ አሁን ራሱ ይህን ያህል ያስቸገረን
የህገወጥ መሳሪያ ንግድ ሱዳን ወደ ባሰ ቀውስ ከገባች ወደ ባሰ ችግርኛ ላይ ሊመጣ ይችላል እና አይ ቲንክ ቀረብ ብሎ ማየቱ አስፈላጊ ያስደኛል። ሁኔታዎችን ከተቻለ መረዳት ካልተቻለ መረዳትና ራስን ማዘጋጀት ያስፈልጋል። እስኪ እኔ በኔ በኩል ያዘጋጀሁትን ጨርሻለሁ። በተለይ ግጭቶችን በተመለከተ ነው የዛሬው ቃለ መጠይቃችን። ቀረ የምትለው ነገር በዚህ አጋጣሚ የምታስተላልፈው መልእክትም ካለ? ሉክ በተለይ በአማራና በኦሮሞ ታጋዮች መካከል ልዩነቶች አሉ፣ ይሄ የሚካዱ አይደለም። የትርክት ልዩነቶች አሉ፣ የአቅጣጫ ልዩነቶች አሉ። እነዚህ ልዩነቶች ላይ ልዩነት መኖሩ፣ መደራደሩ፣ መከራከሩ፣ መፋለሙ መቅረት የለበትም፣ መቀጠል አለበት። ግን ወደ ግጭት መሄድ የለበትም። ከግጭት ማንም አያተርፍም። በተለይ በዚህ ሁለቱ ማህበረሰብ መካከል የሚደረግ ግጭት ኮንስኩዌንሱ በጣም በጣም ትልቅ መሆኑ የተነሳ የእኛ አክቲቪስቶች፣ የሁለቱም ሳይድ አክቲቪስቶች የማህበረሰባቸውን መብትና ጥቅም ለማስከበር በሚያደርጉት እንቅስቃሴ ውስጥ ራሳቸውን መቆጠብ መቻል አለባቸው። ወደ ግጭት እንዳይገባ የሚናገሯቸው የሚያካፍሉት ኢንፎርሜሽኖች ህዝብ ወደ ግጭት በተለይ አሁን ሽግግሩ ስለሆነና የመንግስት ድክመቶች ስለሚታዩ በቀላሉ ወደ መጥፎ ሁኔታ ሊሄድ ይችላል። ይህንን መረዳት ግጭቶችን በሁለቱ ህዝቦች ግጭት ተጠቃሚ የሆኑ የፖለቲካ ኃይሎች እንዳሉ ይታወቃል። እነዛ ኃይሎች እንዳይጠቀሙ የሚመጣው ኢንፎርሜሽን እውነተኛነቱን ጠቃሚነቱን ሳንረዳ ማስተላለፉም አደጋ ይኖረዋልና እዛ ላይ በሶሻል ሚዲያም ያሉ አንዳንዴ የሬጉላር ሚዲያው ራሱ ሳይጠነቀቅ የሚያደርጋቸው ነገሮች አሉና እነዚህ መጥንቃቄ መሄዱ አስፈላጊ ይመስለኛል። ጥሩ። ጀዋር መሐመድ ለጊዜ እናመሰግናለን። እንግዲህ ውድ አድማጮቻችንና ተመልካቾቻችን ለዛሬ ያዘጋጀነው ወቅታዊ ዝግጅት በዚህ ተቋጭቷል። ደጀኔ ጉተማ ነኝ። ከቴክኒክ ባለሙያው ከዩኤል በልና ጋር በመሆን ነበር አብረናችሁ የቆየ ነው። በሌላ ዝግጅት እንገናኛለን። መልካም ቆይታ።